ዛሬ የፀሐይ ግርዶሽ በተወሰኑ አካባቢዎች የታየበት ዕለት ነው። ይህ የፀሐይ ግርዶሽ ደግሞ በኢትዮጵያውያን ሊቃውንት የተቀመረ የተመረመረና ታውቆ የኖረ እንደነበር በላይ የመጻሕፍትን በዘመናችን እያላመጠ የሚወጣቸው ወይም የመጻሕፍት ተመጋቢ የሆነው መጋቢ አዲስ ዶክተር ሮዳስ ታደሰ ይነግረናል። ስንሰማ ስናዳምጥ ቆይተናል ማለት ነው። ስለዚህ እኔ ደግሞ ስለ ፀሐይ ግርዶሽና እንዲሁም በፀሐይ ግርዶሽ ምርምር እየሰራ ቤተክርስቲያናችን ክብር ከፍ እያደረገ ስላለው ስለ ወንድማችን መጋቢ አዲስ ዶክተር ሮዳስ ታደሰ ቅኔ ያቀርብላቸዋለሁ ማለት ነው። ቃሌ አጽም እግዚኦ ወለቡ ጽራሄ ሁልቆ ቀንዋት ጠበብት እመበዓለም ሐምስቱ ዘስሙ ሮዳስ አሐዱ ምን ይሆሙ እቱ። ሁልቆ ቀንዋት ጠበብት እመበዓለም ሐምስቱ አሐዱ ሮዳስ ዘስሙ ሮዳስ አሐዱ ምን ይሆሙ እቱ። ጉባኤ ቃና ነው። የቀንዋት ጥበበኞች ቁጥር በዓለም አምስት ቢሆን ስሙ ሮዳስ የሚባለው ከነሱ አንዱ ነው ይላል። ከነሱ አንዱ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለባቸውን ቅንዋተ መስቀል የሚባሉት አምስቱን ታውቋቸዋላችሁ። ለሰሙ ወደዛ ነው የምንሄደው። ጌታ የተሰቀለባቸው ሳዶር፣ አላደር፣ ዳናት፣ አዴራ፣ ሮዳስ የሚባሉ የቅንዋተ ሐጺን ወይም የችንካሮች ስም አለ ማለት ነው። ስለዚህ አምስት ችንካሮች ሲኖሩ ከአምስቱ አንዱ ሮዳስ ነው ይላል ሰሙ ማለት ነው። ሰሙ ነገረ ክርስቶስን ነው የሚሰብከው፣ እዚህ ላይ ነገረ ስቅለትን ነው የሚያሳየው ማለት ነው። ወደ ወርቁ ስንሄድ ደግሞ በዓለም ላይ አምስት ጥበበኞች ቢኖሩ ከአምስቱ አንዱ ሮዳስ ይባላል ይላል። ምንድነው? መጋቢ ሐዲስ ዶክተር ሮዳስን ነው። በዚያውም ቅኔ ለሱ እስክትደርስ ድረስ ሼር ታደርጓታላችሁና ምንድነው የሚያሳየው? እንዴት በዓለም እሱ ከአምስቱ አንዱ ሊሆን ቻለ የሚል ጥያቄ የሚያነሳ ቢኖር ወንድማችን የቤተ ክርስቲያን እውቀቱ ጨምሮ ከዓለም ምሁራን ጋር ቢነጻጸር ከአምስቱ አንዱ ይሆናል። ምክንያቱም ይሄንን የቤተ ክርስቲያን ጥልቅ እውቀት ከዓለማዊ እውቀት ደርበው የያዙ በዓለም ላይ ስለሌሉ አሉ ካላችሁኝ፣ እሺ መጋቢ ሐዲስ የሚባል የትርጓሜ መምህር በዓለም ላይ ያለ ቅኔ የሚያውቅ በቤተ ክርስቲያን ውስጥ ያደገ እንደገና ደግሞ የዚህ የጠፈር ምርምር ላይ ያተኮረ ስለ ፀሐይ የሚመራመር ዓለም አቀፍ ምሁር አምጡልኝ። ያገኛችሁ ከአምስቱ አንዱ ነው ማለት ነው። ምናልባት እንግዲህ አምስት አያታ ቤተ ክርስቲያናት የሚባሉ አሉ። ምንም እንኳ ቅኔ ባያውቁም እነሱ ሐዲሳቱን ያውቁታል፣ ግብፅ፣ አርማንያ፣ ህንድ፣ ሶሪያ እና ኢትዮጵያ ማለት ነው። ስለዚህ ከአምስቱ አያታ ቤተ ክርስቲያናት ነው ሊገኝ የሚችለው እንዲህ አይነት ሊቅ፣ ሌላ ቦታ ላይ ሊገኝ አይችልም። ምክንያቱም ሌሎቹ ነገረ መለኮትን እኛ በምንረዳው ምስጢረ ሐዲሳትን እኛ በምንረዳው ምስጢረ ስጋዊ እኛ በምንረዳው መንገድ የሚረዱም ስላልሆኑ ማለት ነው። ስለዚህ ይህንን ነው የሚያሳየውና ቅኔውን መልሼ ላልብስላችሁ። ሁልቆ ቀንዋት ጠበብት በዓለም ሐምስቱ ዘስሙ ሮዳስ አሐዱ ምን ይሆሙ እቱ። እግዚአብሔር ጥበብ አመበሮዳስ ተሰቅለ ፀሐይ ጸልመ ወብርሃናት ይወከለለ። እግዚአብሔር ጥበብ አመበሮዳስ ተሰቅለ ፀሐይ ጸልመ ወብርሃናት ይወከለለ። ይሄ ደግሞ ሲፈታ እግዚአብሔር ጥበብ በሮዳስ በተሰቀለ ጊዜ፣ ሮዳስ በተሰኘ ችንካር ማለት ነው እንግዲህ፣ በተሰቀለ ጊዜ ፀሐይ ጨለመ ብርሃኑንም ጋረደ ይላል። ይሄ ህብር ቅኔ ተብሎ ይጠራል። እንግዲህ እግዚአብሔር ጥበብ በሮዳስ በተሰቀለ ጊዜ፣ ወደ ሰሙ ስንሄድ እግዚአብሔር ሮዳስ በተሰኘው ችንካር በተሰቀለ ጊዜ ፀሐይ ምን ሆነ? ጨለመ፣ ብርሃኑንም ከለከለ። ፀሐይ ጸልመ ወወርህኒ ደመ ኮነ እንዲል ወንጌል ማለት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅላት ላይ ከታዩ ሰባቱ ተአምራት አንዱ የፀሐይ መጨለም ስለነበር ማለት ነው። እና የፀሐይ ግርዶሽ ሰሙና ህብሩ ከዛ ጋር ስለተገናኘ ነው። ስለዚህ እግዚአብሔር በተሰቀለ ጊዜ ሮዳስ በተሰኘው ችንካር ተቸንክሮ ደሙን ባፈሰሰ ስጋውን በቆረሰ ጊዜ ፀሐይ ጨለመ፣ ብርሃኑም ተጋረደ ሰወረ ማለት ነው። ይሄ እውነተኛ ታሪኩ በሰሙ ላይ የተፈጸመው ነው። ወደ ወርቁ ስንሄድ ደግሞ ጥበብ በሮዳስ በመጋቢ ሐዲስ ሮዳስ ላይ
አድራ ፀሐይ እንደጨለማ አስረዳችን። እሱም ነገረን አስቀድሞ ያም እንደሆነ ፀሐይ ብርሃኗን ከለለች ማለት ነው፣ ወይም ብርሃኗን ጋረደች። የፀሐይ ግርዶች ከለለ ጋረደ ስለሚል ማለት ነው። እንግዲህ ይሄ እንዴት ሆነ መቻዬ ነው ለምትሉ ሰዎች፣ እኔም አዲስ አበባ ላይ አላየሁትም፣ ግን የተለያዩ ቦታ ላይ ይሆናሉ ተብሎ ይፋ ወደ ተነገሩባቸው ቦታዎች ሁሉ ምልክታቸው ስለታየ ይህንን ነው የሚያሳየው ማለት ነው። በላሊበላ ግባኦን ለእግዚአብሔር መቅደሱ ቁመት ፀሐይ ሰማይ ለሮዳስ ኢያሱ። በላሊበላ ግባኦን ለእግዚአብሔር መቅደሱ ቁመት ፀሐይ ሰማይ ለሮዳስ ኢያሱ ይላል። ደግሞ እዚህ ታሪክ ቅኔ ነው። የእግዚአብሔር መመስገኛ ቦታ በሆነው በላሊበላ ግባኦን የሰማይ ፀሐይ ለኢያሱ ሮዳስ ቆመች ይላል። ይሄ ታሪክ ቅኔ ነው፣ መጽሐፋዊ ቅኔ ወይም የኦሪቱንና የአዲሱን የአሁኑን ክስተት ያገናኘ ቅኔ ነው። በገባኦን እንግዲህ በእግዚአብሔር ፈቃድ ለኢያሱ ፀሐይ ቁማ ተመልክተናል ማለት ነው፣ ጸጥ ብላ ተመልክተናል። ስለዚህ ገባኦንን በላሊበላ ነው የመሰለው። ልክ አሁን ሲፈታ ምንድን ነው የሚያሳየው መሰላችሁ? ልክ ለኢያሱ በገባኦን ላይ ፀሐይ እንደቆመች በላሊበላ ደግሞ ለሮዳስ ፀሐይ ቆመች ማለት ምርምሩ የሮዳስ ምርምር እውነት መሆኑን ነው የሚያሳየው። ለሰሙ በገባኦን የቆመችውን ፀሐይ፣ ለወርቁ ደግሞ ዛሬ በላሊበላ በቤተ ጊዮርጊስ ላይ የታየውን የፀሐይ ግርዶች ያገናኛል ማለት ነው። ስለዚህ የፀሐይ ግርዶቹ መጋቢ አዲስ ሮዳስ በነገረን መሰረት ተፈጽመዋል የሚለውን ያሳየናል ማለት ነው። በገባኦን ላይ ደግሞ ለማን ነው የሆነው? ለኢያሱ ተገልጧል፣ ወይም ደግሞ ለኢያሱ ፀሐይ ቁሞለታል፣ ያንን ሚስጥር አይቷል ማለት ነው። ዘአምላኬ አምላኬ አምላኬ እገይስ ሀቤከ ጸማት ነፍሴ ለከ ፎስፋ ለከ ስጋዬ ባህታዊ ገዳም አይን ለእግረ ፀሐይ ምርዋጻ የትስማ ነገረ ፀሐይ ወይትራይ ገጻ። ባህታዊ ገዳም አይን ለእግረ ፀሐይ ምርዋጻ የትስማ ነገረ ፀሐይ ወይትራይ ገጻ ክብረ ተባህቶ ብርሃን እስመ ለፀሐይ ህጸጻ የትስማ ነገረ ፀሐይ ወይትራይ ገጻ ይላል። ይሄ ደግሞ ሲፈታ ምንድን ነው የሚለው? የበረሃ ባህታዊ አይን በፀሐይ መሮጫ ቦታ ሆነህ በፀሐይ መሮጫ ቦታ ሆነህ የፀሐይ ነገር አትስማ፣ ፊቷንም አትይ ፊቷንም አትይ ይላል። የክብር ብህቱና ክብር ብርሃን ለፀሐይ ጎድሏ ነውና የፀሐይ ነገር አትስማ ፊቷንም አትይ ይላል። እንግዲህ ይሄ ለሰሙ ለባህታውያን የተነገረ ቃል ነው። ባህታውያን ምን ይላቸዋል መጽሐፍ? የትስማ ድምፃ ወይትራይ ገጻ፣ አንተ ባህታዊ ይቺን ሴት ፀሐይ የምትባለው ወይዘሮ ፀሐይ ባለችበት ቦታ በመመላለሻዋ ቁመህ ማለት ነው የእሷን ንግግር አትስማ ፊቷንም አትይ። ስለዚህ የአንተ ብህቱና በእርሷ እንከን ይገጥመዋል ይጎደሎ ይገጥመዋልና አትይ፣ ነገሯን አትስማ፣ ድምጿን አትስማ፣ ፊቷንም አትይ፣ ከእሷ ሽሽ ማለት ነው። ይሄ አማናዊ ታሪክ ነው። እንግዲህ ወደ ወርቁ ስንሄድ ደግሞ አይን የኔ አይን የእናንተ አይን በዚህ ዕለት ማለት ነው በፀሐይ መውጫ ወይም በፀሐይ መሄጃ ሆነህ አይናችን ማለት ነው ፀሐይን አትይ፣ የፀሐይን ዜናም አትስማ ማለት በጆሮአችን የምንሰማውን ሳይሆን እንግዲህ አይን ከባህታዊ ጋር ስለተመሰለ ነው። ወደ ወርቁ ስንሄድ ግን አትመልከት የሚለውን ይሰጠናል ማለት ነው። አይናችን አትመልከት። ስለዚህ ብርሃን ይጠፋል፣ ብርሃን ይጠፋብሃልና ማለት ይሄ አይናችን ፀሐይን አትመልከታት፣ አትያት፣ ከተመለከትካት ብርሃን ይጠፋልና አትያት የሚል ነው። እንግዲህ እንዲገባችሁ በመጠኑ ይህንን ይመስላል። ወደሚበዙ ስንሄድ ደግሞ ሳይዳ ቤተ ሙሴ መልካም ወለተ ኢያሱ ፀሐይ ዘላሊበላ ደወል አክሊል ገብረት አምጣነ ኮነት ድንግል ወይትራይ መነ ገጻ ገልበበት እንዘ ተገብር አክሊል። የሙሴ የቤት ልጅ በቤት ውስጥ ያደገች የኢያሱ ሙሽራ ፀሐይ በላሊበላ አውራጃ አክሊልን አደረገች ወይም አክሊል ተፈጸመላት። አክሊል ማለት የፀሐይ ግርዶች ማለት ነው። እና ወደ አማርኛ ሲፈታ አክሊልን አደረገች፣ አምጣነ ኮነት ድንግል ተጠብቃ ኑራለች እና አክሊልን አደረገች። ወይ ትራይ መነገጻ ገልበበትን ዘትገብር አክሊለ ማንምን እንዳታይም አክሊልን አድርጋ ወይም መጋረጃ አድርጋ ፊቷን ሸፈነች ይላል። ይሄ የጥንት የሀገር ቤት የሙሽራ ስርዓት ነው ማለት ነው። ከዛ በፊት ማንምን የማታውቅ የታመነች ለስርዓተ ተክሊል ብቁ የሆነች ሙሽራ አንድ መገለጫ ነበራት። ከተማ ላይ ያሉትን አይመለከትም፣ በአይነ አፋርነት የሚገለጥ ስላልሆነ። የጥንቷ ግን ምንድነው የሚደረገው? በገጠሪቱ ክፍል ስትሄዱ ሰውን ስተርክላችሁ ይቺ ሙሽራ አክሊል ፈጸመች፣ ድንግል ናትና። ስለዚህ ድንግል የሆነች ሴት አክሊል ትፈጽማለች ማለት ነው። ከዛ ደግሞ ሰው እንዳያያት መጋረጃ ይጠራል እና ቁልፍ ነበር እየተጣለ የሚታየው። ከፍ ሲል ደግሞ ብር እንደየአካባቢው
እየተከፈለ ነው የሚታየው። ስለዚህ ሰው እንዳያያ ለወጉ ለክብሩ ምን ታደርጋለች መሰላችሁ? ሙሽራው መጋረጃ ይጣልላታል ማለት ነው። ሰው ወደ ወጉ ስንሄድ ደግሞ አክሊልን አጥርጋለች ማለት ይሄ ሰማዊ ወጉ እቺ ሙሽራ ድንግል ስለሆነች ላሊበላ ላይ ሄዳ ተክሊል ተፈጸመላት ማለት ነው። ጻሃይ የምትባለው ሙሽራ ማለት ነው። ሙሽሪት ጻሃይ የሰው ስም ጻሃይ የሚባል ስለላ ላሊበላ ሄዳ ተክሊል ተፈጸመላት። እንግዲህ እነ መጋቢ አዲስም ሊያጅዋት ሄዶ ማለት ነው። በዚያው ይሄንን ያሳየናል። ወደ ወርቁ ስንሄድ ግን ጻሃይ ላሊበላ ላይ ግርዶሽ በግርዶሽ መጋረዷን ላሊበላ ላይ የግርዶሽ ምልክት መታየቱን ያሳየናል ማለት ነው። ማለት በዚህ በቀመሯ ስለይ ተጠብቃ ኖራለችና ድንግል ማለት መጠበቅ ማለት ነው። ስለዚህ ላሊበላ ግርዶሹ ታየ። እንዲሁም ሌላውም ሰው ማንንም ሰው እንዳያይ ደግሞ የጻሃይ ግርዶሽ ብርሃኗን የሰወራት መሆኗንና የጻሃይ ካርታ ወይም ፍኖተ ካርታዋ የማይታይ መሆኑን ያሳያል። በነገራችን ላይ እዚህ በላይ ብዙ ብንለው ብዙ ይሄዳል፣ ግን ሰዓትም ላለመግደል እናንተም ደግሞ እንዳይከብዳችሁ እያየን ስለሆነ ነው አለፍ አለፍ የምንለው። ወደ ዋዜማው ስንሄድ እንደዚሁም ታበኪ ወታስቆቁ ህፃነ ጊዜ ፀሐይ እንተነጸራ ፈድፋደ እስመ ጸልመ ቀመረ ህይወታ ወኮነ ክቡደ ድንግልና ብርሃነ በዘ እምላይሊሃ ወሰደ አቡሃ ዘመን ከዋኒ እውደ እድሜሃሰ ይበፃ ፈድፋደ ይበፃ ገሃደ እድሜሃሰ ይበፃ ገሃደ ይላል። ይሄ ደግሞ ሲፈታ የዘመኑ ማለት በዚህ ኮረና በተነሳበት ጊዜ ቤት የሚውሉ ህፃናትን የሚመለከተው የዘመኑ ጊዜ ህፃን ፀሐይ በግልጽ የተመለከታትን ሰው አስለቀሰች፣ ፈጽማ አስለቀሰች። እስመ ከብደ ቀመረ ህይወታ ቀጣ የህይወቷ ጉዞ ጨለማ ሆኖባታልና እስመ ጸልመ ነው ጨለማ ሆኖባታልና አስለቀሰች፣ እንዲሁም ከብዶባታልና አስለቀሰች ይላል። ሰነፍ የሆነ ወይም እብድ የሆነ አባቷ ዘመን ድንግልና ብርሃኗን ከእርሷ ስለወሰደ ዘመኗ ጨልሟልና ጊዜዋም ቀጣ ህይወቷም ከባድ ሆኖባታልና ሰውን ሁሉ አስለቀሰች፣ እድሜዋ ግን ፈጽሞ አልደረሰም ይላል። ይሄ እንግዲህ ለሰሙ አሳዛኝ ቅኔ ነው። ልንናገረው የሚከብደን አንጀታችን የሚበላን ድርጊት ተፈጽሟል። እንግዲህ አባቶቻቸውን አምኖ በቤት ውስጥ የሚውሉ ህጻናት ላይ ምን ያህል ችግር እንደደረሰባቸው እናንተ የተመለከታችሁትን ዝርዝር ያሳያል። እሷም ኢንተርኔት ላይ የሚለቀቀውን አይተን ትሁንም አትሁንም ምስሉ ያንን ድርጊት ስለሚገልጽ አፍረን ነበር፣ አዝነን ነበር። መተከዛችን ለሰው ነው። ስለዚህ ልጅ በአባቷ ተደፍራ አንገቷን መድፋቷን ነው የሚያሳየው። ስለዚህ ይሄ በጣም አሳፋሪ ነው። ለምን እንዲህ ያልክ አንተ ትክክል አይደለም ያላችሁኝ እንደሆነ የኢትዮጵያውያን አባቶችን ባህል አይደለም የተቸው ያለሁኝና የጠጡ የሰከሩ ያጨሱ የቃሙ የቤተ ክርስቲያንን ክብር ይሁን ሰብናን የማይመጥኑ እንዲሁም ደግሞ በዚህ ከቤተ ክርስቲያን ስርዓት የተነጠለ ስርዓተ መንግስት ተቋቋመበት ዘመን ጀምሮ ህግና ስርዓትን ያልተከተሉ መንግስት ወለድ የሆኑ ትውልድ አለ። እኔ በግልጽ የማምነው እንደዛ ነው። ትውልድ መሪውን ይመስላል። የባህል አብዮት የሌለው መንግስት ስለሆነ ከብዙ ዘመን በፊት አስቀድሞ እየመራን ያለ ከባህል የተነጠለ ትውልድ ደግሞ ጸያፍ አስነዋሪ ነው። ስለዚህ ያተደርጎባታል ማለት ነው። ክብሯን በአባቱ አጥታለች ማለት ነው። ከተደረገው ድርጊት ነውሩ ማውገዙን የሚያሳይ ነው ቅኔው። እያወገዝኩኝ ነው እንደምታዩት ማለት ነው። ውስጤ አንጀቴ እየተጎዳ እያወገዝኩኝ ነው። ቅኔ ደግሞ ባህሪው፣ ጸባዩ፣ ምንነቱ ይሄ ነው። ጊዜያዊ ድርጊቶችን አይቶ አለማለፍ ማለት ነው። ከደራሲያን ጋር ሊያመሳስለው ይልና ግን ርቀቱ ምጥቀቱና ከባድነቱ የራሱ መንገድ ስላለው ለየት ያደርገዋል። እድሜዋ ግን አልደረሰም። አንደኛ ፀሐይ ለህልፈተ ዓለም ላለማብራት እድሜዋ አልደረሰም ማለት ነው። ወደ ወርቁ ስንሄድ ሰሙ ግን ህፃኗ እድሜዋ አልደረሰም። ያችን እድሜዋ አልደረሰ ግን በአባቷ በኩል ክብሯ ተነጥቆ አሳዘነችን፣ አስለቀሰችን። ያያትን ሰው በሙሉ አንጀት በላች። ቀጣይ ህይወቷ የህይወቷ ቀመር ጨልሞባታልና ዘመኗም ከብዶባታልና ስለዚህ ያያትን የተመለከታትን ሰው ሁሉ አንጀት በላች ይላል። ወደ ወርቁ ስንሄድ እንግዲህ ፀሐይ ያያትን የተመለከታትን ሰው ሁሉ ታስለቅሳለች ማለት አሁን በግርዶሽ ጊዜ አይናችን ቀና ብሎ ፀሐይን መመልከት ቢጀምር አይናችን የሚያለቅስ መሆኑን ወደ መታወር የሚደርስ መሆኑን የሚያሳይ ነው ለወርቁ ማለት ነው። አባቷ ደግሞ የተባለው ለሰሙ ሲሆን ለወርቁ ዘመን ይሄ ዘመን የፀሐይ ከተፈጠረችበት ዘመን የፀሐይ ያስገኝ ዘመን ነው። አባቷ ዘመን ነው ለፀሐይ ማለት ነው። ስለዚህ ብርሃኗን ነጥቋታልና ማለት ነው። ወደ ወርቁ ስንሄድ የፀሐይ ብርሃኗን ስለነጠቃት በግርዶሽ ጊዜ ለሚያያት ሰው ታስለቅሳለች። ይህም ሆኖ እድሜዋ ግን ብርሃን ለማቆም አልደረሰም፣ ገና ትቀጥላለች፣ ከዚህ በኋላ ታበራለች የሚለውን ነው። ወደ ወርቁ ስንሄድ ስላሴ መኑም ዘይሜክሮ ወአዲ መኑም ዘይገስጾ ለባአይ ለጸጋ ብርሃን ብእሴ ዓለም ዘአብየ እስመ ፈታ በኢትዮጵያ ብሲቶ ፀሐየ።
ዘመነ ዘመናት ዘመነ ምስሊሃ አመ ብዙሃ ረሰየ ወአመ ወድህረ ብዙሃ ረሰየ ወድህረ ብዙሃ አሰነየ ወዘታፈቅሮ ፀሐይ ከዋኒት አባየ በአብዙሆ ጽልመተ ብካየ። እንግዲህ ወደ ፍቹን ሄድ ውድ የቅኔ ተከታታይ የቅኔ ፕሮግራም አፍቃሪ ኢትዮጵያውያን በሙሉ ፍቹን መስማት አለባቸውና ይሄንን ዓለም አቀፍ ባለጠጋ ሀብታም የሆነ ብርሃን የሚባለውን ሰውዬ ማን ይምከረው? ዳግመኛስ ማን ይገስጸው? ማንስ ይገስጸው ይላል። እስመ ፈታ በኢትዮጵያ ብሲቶ ፀሐይ፣ ፀሐይ የምትባል ምስቱን ወይም ፀሐይ የሆነች ምስቱን በኢትዮጵያ ላይ ፈትቷልና ማን በመከረው? ማንስ በገስጸው? ማን ይገስጸው? ማን ይምከረው? የሚለውን ያሳየናል ማለት ነው። ዘመነ ዘመናት ዘመነ ምስሊሃ አመ ብዙ አረሰየ ወአመ ብዙ አሰነየ ከርሷ ጋራ ብዙ የዘመን ዘመንን ዘመናትን አው መልካም ነገር ብዙ ነገሮችን ካደረገ በኋላ በዘመን ዘመናት ልክ ብዙ ነገሮችን ካደረገ በኋላ ብዙ ነገሮችን ካሳመረ በኋላ ፀሐይ የተሰኘች ምስቱን በኢትዮጵያ ፈትቷልና ማን በመከረው? ማን በመከረው ይላል። ወዘታፈቅሮ ፀሐይ ከዋኔት አባየ የምትወደው የምታፈቅረው ታላቅ የሆነች እድሜዋ ታላቅ የሆነች ምስቱ ፀሐይም ጨለማ ለቅሶን በማብዛት ላይ አለች። ይሄ እንግዲህ ሲፈታ ነው። ወደ ሰሙ ስትሄዱ ይሄ ባለጸጋ ሰው ብርሃን የሚባል ባለጸጋ ሰው ማን በመከረው የሚል ሰም ይሰጠናል ማለት ነው። ምክንያቱም ፀሐይ የሆነችውን ያችን የምታበራ የተወደደች ምስቱን ብዙ ዘመን አብሮ ኖሮ መልካም ስራ ሰርቶ ስንት ታሪክ ካደረገ ልጆችን ካፈራ በኋላ ፈትቷታልና ማን በመከረው ይላል። ይሄ ከወለዱ በኋላ ፍቺ ለሚፈጽሙ የዋህ ሰዎችና ደግሞ ብዙ ነገሮችን አሳልፈው በስተርጅና ዘመን ፍርድ ቤት ለሚቆሙ ሰዎች ትምህርት ይሆን ዘንድ የተዘረፈ ሲሆን፣ ወደ ወርቁ ስንሄድ ግን ያው ፀሐይ ዓለም አቀፍ ናት። ነገር ግን ብርሃኗ በኢትዮጵያ ላይ ከፀሐይ ጋር ተፋትቷል ማለት ነው። በዛሬው ቀን በመላው ኢትዮጵያ ማለት አይደለም፣ ግን ግርዶሽ የተከሰቱባቸው ቦታዎች ኢትዮጵያ ውስጥ ስለሆኑ ነው። ስለዚህ ማን በመለሰው፣ ማን እንዲበራ ባደረገው፣ ወይም ግርዶሽን ማን ባስቀረው፣ የትኛው ጠቢብ ማለት እግዚአብሔር እንዲጋረድ ያደረገውን ማስተካከል የሚችል ጥበበኛ ሰው ስለሌለ ማለት ነው። ደግሞ የሚያሳዝነው ይሄ ብርሃን ዓለም ከተፈጠረ ጀምሮ ከፀሐይ ጋር የተላቀቀ አይደለም። ስለዚህ ብዙ ዘመን እያበራ ከኖረ በኋላ ዛሬ ግን ብርሃኑ በኢትዮጵያ ተፋትቷልና ከፀሐይ ጋር ተለያይቷልና ማን አንድ ባደረገው የሚለውን ይሰጠናል። እቺ ፀሐይ የምትወደው እድሜዋ ታላቅ የሆነ የምትወደው ፀሐይም ለቅሶ ጨለማን በማብዛት አለች ማለት እንግዲህ በሰሙ ያቺ የምትወደው የምታፈቅረው ሴት ከባሏ ከተለያየች በኋላ እንባዋን እያፈሰሰች እንባዋን መቋቋም ተስኗት በለቅሶ የምትኖር ሴት መኖሯን ነው የሚያሳየው ማለት ነው። ወደ ወርቁ ስንሄድ ግን ምንድን ነው የሚያሳየን? ፀሐይ ከብርሃን ጋር ከተፋታችበት ሰዓት ወይም ግርዶሽ ከተከሰተበት ሰዓት ግርዶሽ እስኪጠናቀቅ ድረስ በጨለማ ተከባ መኖሯን፣ ጨለማን አብዝታ መታየቷን ግርዶሹን ያሳያል ማለት ነው። እንግዲህ ይህንን ካልን ቀጣይ ደግሞ የምንሄደው ወደ ዘይዜ ነው። ፀሐይ አምሰጠ ወይ ተህዘ ቀትሎ